ሄይ እንዴት ናችሁ? ሰላም ነው? አሌክስ ነኝ። የተለያዩ ኮዲንግ ጥያቄዎችን እንሰራለን። ዛሬ ደግሞ የምንሰራው ጥያቄ ምንድነው? ኤክሴል ሺት ኮመን ነምበር ይባላል። ሶ ይህ ጥያቄ ምንድነው የሚጠይቀው? Given a string column title that represents the column title as appear on Excel sheet, return its corresponding column number. For example, AA1, B2, C3. So ይህ ጥያቄ ያለው ለምሳሌ A ሲሆን 1 ነው፣ B ሲሆን 2 ነው፣ C ሲሆን እዚህ ጋር ኤግዛምፕል ለማስቀመጥ ያህል ካያችሁ እዚህ ጋር እዚህ ብሎ ኤኤ ቢ ሲ ያለ ነው። ኤክሴል ይሄ ኤክሴል ነው። ኤክሴል ላይ ያለ ነው። ያለ ሜር ነገር ነው የሚጠየቅነው ማለት ነው። እና ይሄን ኮድ የሚሰራ ነው። ለምሳሌ ኤኤ ሲገባ 27 ለምሳሌ ኤ 1 ነው፣ ቢ 2 ነው፣ ሲ 3 ነው። ከኤ እስከዚህ ደግሞ 26 ነው። ኤኤ ሲሆን 27 ነው፣ ምክንያቱም አንድ ሲደመር 26 27 ስለሚሰጠን ኤኤ ሶ በ26 እየጨመረ ነው የሚሄደው ማለት ነው። ሁለት ኤዎች አንድ ሲደመር 26 27 ሰጠን። ቢን ስናደርገው ደግሞ ሁለት ሲደመር 26 28 ሰጠን። ይሄን የሚሰራ ኮድ ነው የጠየቀው። በደንብ ኤክስፕሌን አደርገዋለሁ። ኮዱን እየጻፍን ስንሄድ ማለት ነው። መጀመሪያ ሪዛልት ያስፈልገናል አይደል? መልሳችንን መልስበት እና ሌንግዙን እናስቀምጥበት። ይሄንን በለውና ኮሚታሮ ካፒታል ነው ታሮ ዳ -1 for ኤክስፖነንት ያስፈልገናል። ኤክስፕሌን አደርገዋለሁ ለምን ኤክስፖነንት እንደሚያስፈልገን 0 ፎር ሉፕ ውስጥ ከመግባታችን በፊት ኤ ላይ አንድ ሁሌ ኤ ሲሰጠን ኤ ሲሰጠን እንዴት ነው አንድ የምናገኘው? ቢ ሲሰጠን እንዴት ነው ሁለት የምናገኘው የሚለውን ለማወቅ ምንድን ነው የምናደርገው? ከኤ ላይ ሁልጊዜ 64 እንቀንሳለን። ያ አንድ ይሰጠናል። ወይም ለምን 64 ልን እንችላለን? 64 የሆነበት ምክንያት እዚህ ጋር አስኪ ቫልዩ ኦፍ ኤ ካያችሁ እዚህ ጋር 65 ነው አይደል? ሶ ሁልጊዜ ኤን ስናይ ኤ 65 ከሆነ 65 ሲቀነስ 64 አንድ ይሰጠናል ማለት ነው። እዚህ ጋር ኤ አንድ ይሰጠን 65 ሲቀነስ 64 አንድ ስለሆነ ነው። ለምሳሌ ቢ ቢሆንስ? ቢ ደግሞ እንደምታዩት 66 ነው። 66 ሲቀነስ 64 ሁለት ይሰጠናል ማለት ነው። ሲም ብናደርገው 67 ይሰጠናል፣ ምክንያቱም 64 ሲቀነስ 67 3 ስለሆነ ማለት ነው። 3 ሰጠን። ይሄንን ለማግኘት ፎር ሉፕ ያስፈልገናል። ሶ ኢንት i equal to 0 actually n ነው የሚሆነው እዚህ ታይም ለምን እንደሆነ ነግራችኋለሁ። i 0 i minus ዲክሪመንታል ሉፕ ነው የምንሄደው። እሱ ለምን እንደሆነ አስረዳችኋለሁ። አሁን ግን ቅድም ያልኳችሁ ልስራ አስኬታል ነው ማለት ነው። ሶ ሪዛልት ላይ ነው አፔንድ እያደረገ የምንሄደው እየጨመረ የምንሄደው። ሶ እንዴት ነው የሚሆነው? እዚህ ጋር title char at I times minus 64 አላልን ቅድም? ሶ ይሄ የተሰጠንን ፊደል ኤ ሚሆን ቢ ሚሆን ሲ ሚሆን ቫልዩ ይሰጠናል ማለት ነው። ዚ ቢሰጠን 26 ይሰጠናል ማለት ሲ ቢሰጠን 3 ይሰጠናል ታይምስ ማን እዚህ ጋር የሆነ ኮድ ጽፋለሁ። እሱን ደግሞ ኤክስፕሌን አደርገዋለሁ። ማክስ ፓወር ኦፍ ማለት ነው ፓወር 26 to the power of ኤክስፖነንት ለማለት የጻፍኳት ማለት ነው። ሶ ኢንክሪመንት ያደርግ ትላለች ባንድ። ሶ ኤክስፖነንት ያስፈልገበት ምክንያት ምንድነው? ለምሳሌ እዚህ ጋር ኤኤ ቢሰጠን ይሄኛው የሚሆነው 26 the power of 0 እና 26 the power of 1 ይሰጠን። ለምሳሌ አሁን ቅድም ኤኤ ያልን የመጀመሪያው ሉፕ እዚህ ላይ ስንጀምር የሚሰጠን ስንት ነው? 1 ነው ብለናል። ይሄ 26 the power of 0 ስንት ነው? 1 ነው። 26 the power of 1 ስንት ነው? 26 ነው። ብንደምራቸው ስንት ሰጠን? 27 ሰጠናል። ይሄ ነው እዚህ ጋር የተከናወነ ያለው 27 ይሰጠን ማለት ነው። ሶ ለዛ ነው እንደዛ ያደረግነው። ግን ኤግዛምፕል ስለምንሰራበት ቀላል ነው የሚሆነው። አይ ቲንክ ጨርሰናል ማለት ነው። እዚህ ጋር ሪተርን የምናደርገው ምንድነው? ሪተርን ሪዛልታችንን እስቲ ቼክ እና ለሳሳትና እንዳሳሳትን ከአንድ ኤግዛምፕል እንሰራበትና ጨረስን ማለት ነው። ኦኬ ሰብሚት እናድርገው። ሁሉንም ፓስ እንደሚያደርግ ሜክ ሹር ነው። ሶ ሁሉንም ፓስ አድርጓል። ስንት ቴስት ኬዝ ነው ያለፍነው? ቼክ ለማድረግ ያህል 1200 ቴስት ኬዞችን አልፈናል ማለት ነው። ሶ አሁን እዚህ ጋር አንድ ኤግዛምፕል እንስራ እንደተለመደው። ከዛ በኋላ ጨረስን። ቪዲዮ ቀላል ነው አይደል?
ቀላል ነው ብዬ አስባለሁ። ሶ ኒድና ኮሜንት እንክፈት። ስትሰጠን ምንድነው ኮል ታይትል ለምሳሌ የምን እንስራ? የኤቢን እንስራሽ። ኤ ተሰጥቶናል። ኤን ምንድነው የሚሆነው? 2 ስለሆነ ሳይዙ እዚህ ጋር 2 ሲቀነስ 1 ነው። ኦኬ ከዛ እንቀጥላለን። ከዛ በኋላ ኤክስፖአችን ስንት ነች? ኤክስፖአችን 0 ነች ሲጀመር። ከዛስ ሪዛልታችንም 0 ነው ሲጀመራል። አሁን ኮዱን ትሬስ እናድርገው እንደተለመደው እንጀምራለን። ቢ ከቢ ነው የምንጀምረው ምክንያቱም ባክወርድ ሉፕስ እየሄድን ስለሆነ ዲክሪመንታል ሉፕ ማለት ነው። ሶኬት ነው የምንነሳው። ኤቢ አይተሰጠን ከቢ ነው የምንነሳው። ኤን አያችን ስንት ላይ ነው ሆና የምትጀምረው? 1 ላይ ምክንያቱም ኤን 1 ስለሆነ ማለት ነው እዚህ ጋር። ኦኬ እንሂድና 1 ይሆናል ቢ ትሆናለች አይደለ? ስለዚህ እዚህ ውስጥ እንገባለን። ኮመንት ታይትል ቻራት አይ ማለት ቢ ነው የሚሰጠን የመጨረሻውን ኢንዴክስ -64 ሶ እዚህ ጋር እንዲገብተን ነው ቶሎ ሶ እዚህ ጋር ቢ ስንት ነው የሰጠን? 66 አይደለ? 66 ሰጥቶናል። ሶ 66 ሲቀነስ 64 ስንት ነው? 2 ነው። ኦኬ እቺ 2 ነው ብለናል። እዚህ ጋር 2 ለበላት አጠፋዋለሁ። አሁን እዚህ ጋር ነው ያለነው 2 ሲባዛ ማትስ the power of 26 ኤክስፖ ሶ ኤክስፖነንታችን ከ0 ነው የምትጀምረው። ሶ 26 the power of 0 ስንት ነው? anything the power of 0 1 ነው አይደለ? ምንም ነገር ከፓወር ስናደርግ 1 ስለሆነ 1 ይመልስናል ማለት ነው። ሶ 1 ሲባዛ በ2 ስንት ነው? 2 ነው። ሪዛልታችን ስንት ይሆናል? 2 ይሆናል ማለት ነው። ጨረሰ። ከዛ በኋላ አይ ኢንክሪመንት ስታደርግ አይ ቢን ጨርሳ ኤ ላይ ነው ያለችው። አሁን ኤስ ኦኬ ኤን እንዴ ሶ ኤ ደግሞ ስንት ነው ያለው? ኤ ደግሞ 65 ነው አይደል? ስለዚህ እንሄዳለን እዚህ ጋር ይሄ 65 ሲቀነስ 64 1 ነው። እዚህ ጋር ደግሞ እንመጣለን 26 the power of 1 ኤክስፖነንት በአንድ ኢንክሪመንት አድርጋለች ቅድም አይደል? ስለዚህ 26 the power of 1 26 ነው። ሶ 26 ሲባዛ በ1 ስንት ነው? 26 ነው። 26 ሲባዛ በ1 26 ነው። 26 አሁን ይሄን 26 ሪዛልታችን ላይ አድ እናደርገዋልና 26 አድ አደረግን። ከዛ በኋላ አይ ፕላስ ፕላስ ስለምትሆን እንጨርሳለን። ምክንያቱም አይ አንድ ነበረች 2 ስትሆን ያልቃል። ሶ ምክንያቱም 1 ስለሆነች ማለት ነው። 2 ከ1 2 ሲሆን እዚህ ጋር አይ ኢኳል ቱ 0 አይ ዲክሪመንት ያደረገች ስለምትሄድ አይ ምን ትሆናለች? -1 ትሆናለች። 1 2 -1 ነው። 1 0 -1 ስለዚህ ይሄን ሉፕ እንጨርሳለን። 2 ጊዜ ብቻ ነው የምንገባው እንደምታዩት 1 ጊዜ እና 0 ጊዜ ብቻ ወደ ታች ነው። ሶ እንጨርሳለን። አሁን ይሄን ስንደምረው 26 ሲደመሩለት ስንት ነው? 28 ሰጠን። ሶ ኤቢ መልስ 28 ነው ማለት ነው። ይሄን የሚሰራ ከሆነ የጠየቀው ጨርሰናል። ይሄን ይመስላል። ስለተከታተላችሁ በጣም አመሰግናለሁ። ኤክስፕላኔሽን ከተመቻችሁ ብዙ ጥያቄዎች መስራት ከፈለጋችሁ ኮሜንት ላይክ በማድረግ ሰብስክራይብ በማድረግ ይሄን ቻናል ሰፖርት አድርጉልኝ። አመሰግናለሁ በጣም። መልካም ጊዜ። ቻው